ሰላም ተነስተልን የተከበራችሁና የተወደዳችሁ ተመልካቾቻችን ከፕራይም ሚዲያ ፕራይም ዜናችን ነው ተጀምሯል። ከሀገር ውስጥና ከባህር ማዶ ያገኘናቸውን ዜናዎች ወደ እናንተ ማድረሳችን እንጀምራለን። ከዜናዎቹ ጋር ቆም ነገር ተስፋዬ ነኝ አብራችሁ። በቅድሚያም ከሀገር ውስጥ ዜናን ጀምራለን። የጠቅላይ ሚኒስትር አብይ አህመድ የድጋፍ ሰልፎች በተለያዩ የኦሮሚያ አካባቢዎች ዛሬም ተካሂደዋል። በትላንትናው ዕለት በተለያዩ የኦሮሚያ ክልል አካባቢዎች የድጋፍ ሰልፎች መካሄዳቸው ይታወሳል። በዛሬው ዕለት የድጋፍ ሰልፎቹ በምስራቅ ሐረርጌ በአምቦ ከተማ ለገጣፎ ፍቼና በጉጂ ዞን የተለያዩ ወረዳዎች እንዲሁም በቢሾፍቱና ሞጆ ከተማዎች ተካሂደዋል። በሰልፉ ላይ የጠቅላይ ሚኒስትር አብይ አህመድ መንግስት የሚደግፉ መፈክሮችን ያዙ ሲሆን ከተለያዩ የህብረተሰብ ክፍል የተውጣጡ ሰልፈኞችም ተሳትፈውበታል። ጠቅላይ ሚኒስትር አብይ አህመድ በትላንትናው ዕለት በመላው ኦሮሚያ ስለተደረገው የአብሮነት ድጋፍ ድምጽ ከልብ አመሰግናለሁ ሲሉ በማህበራዊ ገጽ ትስስራቸው ምስጋናቸውን ማቀረባቸው ይታወሳል። በተያዘ ዜናም በኦሮሚያ ክልል ለጠቅላይ ሚኒስትር አብይ አህመድ የተደረገው የድጋፍ ሰልፍ ብልጽግና ፓርቲና መንግስት በቀጣይ ስራዎቻቸውን የበለጠ እንዲሰሩ ያነሳሳ መሆኑን የኦሮሚያ ክልል ርዕሰ መስተዳድር አቶ ሽመልስ አብዲሳ ገልጸዋል። ርዕሰ መስተዳድሩ በኦሮሚያ ክልል ለጠቅላይ ሚኒስትር ዶክተር አብይ አህመድና ለብልጽግና ፓርቲ የድጋፍ ሰልፍ ለወጡ የክልሉ ነዋሪዎችም ምስጋናቸውን አቅርበዋል። ርዕሰ መስተዳድሩ ከሁሉም በላይ ህዝቡ በራሱ ተነሳሽነት በሰላማዊ መንገድ ይህንን ሰልፍ አዘጋጅቶ እስከ መጨረሻው ያለምንም ችግር በመጠናቀቁ የላቀ ምስጋና አለኝ ብለዋል። በተለይም የጸጥታ አካላትና ወጣቶች እንዲሁም የሚዲያ አካላት ሰልፉን በሰላማዊ መንገድ እንዲጠናቀቅ ላደረጉት አስተዋጽኦም ምስጋናቸውን አቅርበዋል። በክልሉ ትላንትና ዛሬ በተለያዩ ዞኖችና ከተሞች የተደረጉ የድጋፍ ሰልፎች ያለምንም ችግር መጠናቀቃቸው አራት ትልቅ መልእክት ያስተላለፉ ናቸው ብለዋል ርዕሰ መስተዳድሩ። በዚህም የክልሉ ህዝብ ጥቅሙን እና መብቱን በደንብ የተረዳ መሆኑን ሰልፉ የጠቅላይ ሚኒስትር አብይና የብልጽግና አመራር እስካሁን ያስመዘገቡትን ድል ለማመስገን እንዲሁም ለመደገፍና በቀጣይ ለሚያከናውኑ ስራ ህዝቡ ያለውን ድጋፍ ያሳየበት መሆኑንም መስክረዋል። በተጨማሪም ሰልፉ ጁንታው በመከላከያ ሰራዊት ላይ በፈጸመው ጥቃት ህዝቡ ቁጭቱን የገለጸበት መሆኑን ያሳየ እንደነበረም አንስተዋል። የኢዚያ ዘገባ እንደሚያመላክተው የታየው የህዝቡ ሞራልና መነሳሳት ብልጽግና ፓርቲ እና መንግስት በቀጣይ ስራዎቻቸውን የበለጠ እንዲሰሩ ያነሳሳ መሆኑንም ገልጸዋል። ብልጽግና ፓርቲ ከሩሲያው ዩናይትድ ሩሲያ ፓርቲ ጋር በጋራ ጉዳዮች ላይ አብሮ ለመስራት የሚያስችለውን ስምምነት ተፈራርመዋል። ስምምነቱ በኢትዮጵያና በሩሲያ መካከል ለዘመናት የዘለቀውን ጥብቅ ወዳጅነት ከግንዛቤ ውስጥ ያስገባና በፓርቲ ደረጃ ሊከወኑ የሚገባቸውን ጉዳዮች በጋራ ለመወሰን የሚያስችሉ ነጥቦች ላይ ያተኮረ መሆኑን ፓርቲው አስታውቋል። ይህም ሁለቱ ፓርቲዎች መርህ ላይ መሰረት ያደረገ ግንኙነት እንዲያዳብሩ፣ ከየትኛውም ጣልቃ ገብ የጸዳ ግንኙነት እንዲፈጥሩ፣ ብሎም ለጋራ ተጠቃሚነት በጋራ እንዲሰሩ የሚያስችል ይሆናል ተብሎ ተስፋ ተጥሎበታል። ስምምነቱ በብልጽግና ፓርቲ ዋና ጽህፈት ቤት የህዝብና ዓለም አቀፍ ግንኙነት ዘርፍ ዋና ኃላፊ ዶክተር ቢቂላ ሁሪሳና የዩናይትድ ሩሲያ ፓርቲ ዓለም አቀፍ ግንኙነት ምክትል ኃላፊ አንድሬ ክሊሞቭ ተፈራርመውታል። በሀገር ደረጃ የብልጽግና ፓርቲ እየሰራቸው ያሉ የለውጥ ስራዎች አመርቂ ውጤት እያስመዘገቡ እንደሚገኙ በዚህ ወቅት ለልዑካን ቡድኑ ገለጻ ተደርጓል። በተለይም ነባራዊ ሁኔታዎችን ገምግሞ ብልጽግና ፓርቲ እየተከተለ የሚገኘው አማካኝ የፖለቲካ ርዕዮተ ዓለም ለኢትዮጵያ ዘላቂ ሰላምና ዲሞክራሲያዊ ቁልፍ ሚናን እንደሚጫወትና ለዚህም መሳካት ከሩሲያው ዩናይትድ ፓርቲ ጋር በጋራ የመስራት ፍላጎት ብልጽግና ፓርቲ እንዳለውም ጠቅሰዋል። የዩናይትድ ሩሲያ ፓርቲ ዓለም አቀፍ ግንኙነት ምክትል ኃላፊ አንድሬ ክሊሞቭ በበኩላቸው ፓርቲያቸው በተለያዩ ጉዳዮች ዙሪያ ከብልጽግና ፓርቲ ጋር ለመስራት ዝግጁነት እንዳለው ገልጸዋል ሲል ኢዜአ ዘግቧል። በትግራይ ክልል የሰላማዊ ዜጎች ሞት በተመለከተ በዓለም አቀፍ መገናኛ ብዙሃን የሚወጡ መረጃዎች ያልተረጋገጡና ካልተሳካ የፖለቲካ ፍላጎት የተነሳ የሚለቀቁ መሆናቸውን የአስቸኳይ ጊዜ አዋጅ መረጃ ማጣሪያ አስታውቋል። መረጃ ማጣሪያው ባወጣው መግለጫ ሕግ በማስከበር እርምጃ ወቅት የተከሰተ ማንኛውም ሞት መንግስት እንደሚያሳዝነውም ገልጸዋል። የአንድ ግለሰብ ሞት በጣም ብዙ ነው በማለት በንጹሃን ላይ በሚደርሰው ጉዳት ሐዘን እንደሚሰማው በመግለጫው ላይ አስፍሯል።
ሆኖም በነበረው የህግ ማስከበር እርምጃ በመከላከያ ሰራዊቱ ጥንቃቄ ተሞላበት እቅድና ሙያዊ ስነ ምግባር በሰላማዊ ዜጎች ላይ ጉዳት ማጋጠሙን የሚያሳይ መረጃ እንደሌለውም ነው የገለጸው። ዘገባው የኢትዮጵያ ፕሬስ ድርጅት ነው። ወርተመልካቾቻችን ከፕራይም ሚዲያ ፕራይም ዜናችን አሁንም እንደቀጠለ ነው። ከሀገር ውስጥ ያገኘናቸውን ዜናዎች ወደ እናንተ ማድረሳችንን አሁንም እንቀጥላለን። ጁንታው ባሰማራቸው ሳምሪ በተሰኙ ጸረ ሰላም ኃይሎች በማይካንድራ የተፈጸመው የጅምላ ጭፍጨፋ በፈረንጆቹ ህዳር ወር በዓለም ላይ ከተመዘገቡ የንጹሃን ጥቃቶች ሁሉ አስከፊው መሆኑን ዓለም አቀፉ የፖሊሲ ትብብር ተቋም ኢንተርፖል አስታውቋል። በፈረንጆቹ የዘመን አቆጣጠር በወርሃ ህዳር 2020 በመላው ዓለም የተፈጸሙ 10 አስከፊ የሽብር ጥቃቶችን አስመልክቶ ዓለም አቀፉ የፖሊስ ትብብር ተቋም ኢንተርፖል መረጃ ወጥቷል። ጁንታው እኩይ ተልእኮን ለማሳካት አስተጣቆ ያሰማራቸው ሳምሪ የተሰኙ የጸረ ሰላም ኃይሎች በማይካንድራ በፈጸሙት ማንነትን መሰረት ያደረገ የጅምላ ጭፍጨፋ 600 ንጹሃን ዜጎች መገደላቸውን በኢንተርፖል የሽብር ወንጀል መከላከል ዳይሬክተር ያወጣው መረጃ መለከታል። በዚህም ቦኮ ሐራምና ሌሎች የሽብር ቡድኖች በተለያዩ ሀገሮች ከፈጸሟቸው አሰቃቂ ጭፍጨፋዎች በመምለጥ በርካታ ንጹሃን ሰዎች ህይወታቸውን ያጡበት ኢሰባዊ ድርጊት ሆኖ መመዝገቡን ተገልጿል። በባለፈው የፈረንጆቹ አመት ህዳር ወር ብቻ በአለማችን ከተፈጸሙ በርካታ አሰቃቂ የሽብር ወንጀሎች መካከል በማይካንድራ እና በናይጄሪያ ማይዱግሪ ተብሎ በሚጠራ አካባቢ የተፈጸሙ የጅምላ ጭፍጨፋዎች ከሁሉም የከፋ እልቂት የተመዘገበባቸው የሽብር ወንጀሎች መሆናቸውም ተገልጿል። አፍሪካ በህዳር ወር ብቻ በተፈጸሙ የሽብር ወንጀሎች አስከፊነት ከዓለም ቀዳሚ ስፍራ ላይ መቀመጧንም የኢንተርፖል መረጃ ያመለክታል። ከአፍሪካ በመቀጠል ደቡብ የኢሲያ አካባቢና ምስራቃዊ የሜዲትራኒያን ቀጠና የሽብር ወንጀል ሰለባ መሆናቸውም ተጠቁመዋል። የሽብር ቡድኖቹ በተለያዩ አገሮች በንጹሃን ላይ የሚያደርሱን ጥቃት አሳሳቢ ደረጃ ላይ መድረሱን ተቃውሞ አመላክቷል ሲል ኢቢሲ ነው የዘገበው። የኢትዮጵያ መንገዶች ባለስልጣን በ18.2 ቢሊዮን ብር 8 መንገዶችን ለማስገንባት ስምምነት ተፈራርመዋል። በዛሬው ዕለት ስምምነት የተፈራረመባቸው መንገዶች ጨምሮ በ2013 6 ወራት ብቻ በ43.3 ቢሊዮን ብር የሚገነቡ 21 የመንገድ ፕሮጀክቶችን ፊርማ መከናወኑን ተጠቁሟል። አጠቃላይ የመንገድ ፕሮጀክቶቹ እርዝማኔ 1774 ኪሎ ሜትር የሚሆኑ ሲሆን የሃያዎቹ መንገዶች ግንባታ ወጪ የኢትዮጵያ መንግስት የሚሸፍነው ይሆናል ተብሏል። የቀሪውን ደግሞ የመንገድ ፕሮጀክት በጃፓን ዓለም አቀፍ ተራድኦ ድርጅት ከአፍሪካ ልማት ባንክ እና ከዓለም ባንክ በተገኘ ብድር እንዲሁም በኢትዮጵያ መንግስት በተያዘ በጀት የሚከናወን መሆኑም ተጠቁሟል። መንገድ ግንባታዎቹ የውል ስምምነት የተፈረመው ከሀገር በቀልና ከውጭ ሀገር የሥራ ተቋራጮች ጋር መሆኑን የኢትዮጵያ ፕሬስ ድርጅት መረጃ ያመለክታል። በጋምቤላ ክልል በቀጣይ 10 ዓመታት ውስጥ ሁሉንም የህብረተሰብ ክፍል በማሳተፍ ፍትሃዊ ተጠቃሚነትን ለማረጋገጥ ያለመ እቅድ መዘጋጀቱን የክልሉ ርዕሰ መስተዳድር አቶ ኡመድ ኦጁሉ ገልጸዋል። በክልሉ የ10 ዓመት መሪ የልማት እቅድ ላይ የክልሉ አመራሮችና ባለሙያዎች በጋምቤላ ከተማ ምክክር መድረክ ተካሂዷል። ርዕሰ መስተዳድሩ በክልሉ ከ2003 ዓ ም እስከ 2012 ዓ ም ድረስ በሁለት የእቅድና የትራንስፎርሜሽን ዘመናት በርካታ ተግባራት ሲከናወኑ መቆየታቸውን ተናግረዋል። በመጀመሪያውና በሁለተኛው የእድገትና ትራንስፎርሜሽን እቅድ ዘመን በኢኮኖሚ እድገት፣ በመሰረተ ልማት፣ በማህበራዊ ልማትና በአቅም ግንባታ ዙሪያ ቀጣይነት ያላቸው ስኬታማ አፈጻጸሞች መመዝገባቸውንም ጠቁመዋል። ባለፉት ዓመታት በክልሉ ፈጣን የኢኮኖሚ እድገት በማስመዝገብ የሥራ ዕድል በመፍጠርና ፍትሃዊ ተጠቃሚነትን ለማረጋገጥ ከፍተኛ ርብርብ የተደረገ ቢሆንም ሰፊ የሥራ ዕድል ከመፍጠር አንጻር ውስንነቶች መኖራቸውንም ጠቅሰዋል። በመሆኑም በቀጣይ 10 ዓመታት ውስጥ ሁሉንም የህብረተሰብ ክፍል በማሳተፍ ፍትሃዊ ተጠቃሚነትን ለማረጋገጥ ያለመ እቅድ መዘጋጀቱንም አመልክተዋል። ባለፉት ሁለት የእድገትና ትራንስፎርሜሽን ዓመታት የተመዘገቡ መልካም ተሞክሮችን አጠናክሮ በማስቀጠል በቀጣይ 10 ዓመታት የህብረተሰቡን ተጠቃሚነት ለማረጋገጥ በትኩረት ሊሰራ እንደሚገባም አሳስበዋል።
የክልሉ የፋይናንስና ኢኮኖሚ ልማት ቢሮ ኃላፊ አቶ ኦቦንግ ኡቶ በበኩላቸው በክልሉ ባለፉት የእቅድ ትግበራ ዓመታት የተገኙ ጥንካሬዎችና መልካም ተሞክሮችን በማስፋት በቀጣይ 10 ዓመታት በትኩረት መስራት ይገባል ብለዋል። በመድረኩ የክልል የዞንና የወረዳ ከፍተኛ አመራሮች እንዲሁም የፋይናንስ ዘርፍ ከፍተኛ ባለሙያዎች መሳተፋቸውን ከጋምቤላ ክልል ፕሬስ ሴክሬታሪያት ጽፈት ቤት ያገኘነው መረጃ ያመለክታል። ዘገባው የኢትዮጵያ ዜና አገልግሎት ነው። የሰላም ሚኒስትር ወይዘሮ ሙፍሪያት ካሚል በኢትዮጵያ ከተባበሩት መንግስታት የዓለም የምግብ ድርጅት የኢትዮጵያ ተወካይ ዶክተር ስቴቨን ኦማሞጋ ተወያይተዋል። ሚኒስትሯ የዓለም የምግብ ድርጅት ኢትዮጵያ ቀውስ ባጋጠማት ወቅት ሁሉ ከኢትዮጵያ ህዝብና መንግስት ጎን በመቆም ላደረጉት የረጅም ዘመናት ትብብር ምስጋናቸውን አቀርበዋል። በአሁኑ ወቅት በሰሜኑ የሀገሪቱ ክፍል የህግ ማስከበር ሂደቱ ተከትሎ በትግራይ ክልል ላጋጠመው የሰብአዊና መሰረተ ልማት ቀውሶች አስቸኳይ ምላሽ ለመስጠት እየተካሄደ ስላለው አስቸኳይ የሰብአዊ ድጋፍ መልሶ የማቋቋም ሂደት ገለጻም አድርገዋል። የዓለም ምግብ ድርጅት የኢትዮጵያ ተወካይ ዶክተር ስቴቨን ኦማሞ በበኩላቸው የዓለም የምግብ ድርጅት እንደ ሁልጊዜው ከኢትዮጵያ ህዝብና መንግስት ጎን በመቆም የሰብአዊ ድጋፍ ሂደቱን በተቀላጠፈ መንገድ ለማሳለጥ ከብሔራዊ አደጋ ስጋት ስራ አመራር ኮሚሽን ጋር በቅርበት እየሰራ መሆኑንም ገልጸዋል። በቀጣይ በኢትዮጵያ መንግስት የቅድሚያ ተሰጥቷቸው የተለያዩ ጉዳዮች ላይ በቅንጅት ለመስራት ዝግጁነታቸውንም አረጋግጠዋል። ወርተመልካቾቻችን ወደ ባህር ማዶ ዜናዎቻችን ከመላፋችን በፊት የቢዝነስ ዘገባና የአየር ትንበያ ሁኔታን ተከታትለን ተመልሰን እንገናኝ። ናይጄሪያ በሚቀጥሉት ወራት 57 ሚሊዮን ዶዝ የኮሮና ቫይረስ ክትባት ለታገኝ እንደሆነ ተሰምቷል። አገሪቱ ከዚህ በፊት የጠየቀችውን 10 ሚሊዮን ዶዝ ክትባት መጠን በአራት እጥፍ በመጨመር የአፍሪካ ህብረትን ጠይቃለች። የናይጄሪያ ብሔራዊ ጤና ጥበቃ ልማት ኤጀንሲ የበላይ ጠባቂ የሆኑት ፈይዘል ሹአብ አገራቸው 41 ሚሊዮን ዶዝ የፊቨር አስትራዜኒካ ጆንሰንና ጆንስ የተባሉ የኮሮና ቫይረስ ክትባትን መጠየቋን ገልጸዋል። ናይጄሪያ በኮቫክስ ፕሮግራም ከዓለም የጤና ድርጅት በየካቲት ወር ብቻ 16 ሚሊዮን የቫይረሱን ክትባት በተጨማሪ ልታገኝ መሆኑንም ተናግረዋል። በናይጄሪያ ለሁለተኛ ጊዜ ለተከሰተው የኮሮና ቫይረስ ወረርሽኝ ትኩረት በመስጠት የሀገሪቱ መሪዎች ክትባቱ ለዜጎች እንዲደርስ እየሰሩ ነው ተብሏል። እስካሁን በታዘዘው የክትባት መጠን በተጨማሪ ናይጄሪያ ከራሽያና ህንድ ለታስገባ እየሰራች መሆኑንም ታውቋል።
የቢቢሲ ዘገባ እንደሚያሳየው ከ186 ሚሊዮን የናይጄሪያ ዜጎች መካከል 130 የሚሆኑት በቫይረሱ የተያዙ ሲሆን 1600 ደግሞ ህይወታቸው አልፏል። ቻይና በተባበሩት መንግስታት የጸጥታው ምክር ቤት በማይናማር የተካሄደውን ወታደራዊ መፈንቅለ መንግስት የሚያወግዝ መግለጫን እንደማትቀበል አስታወቀች። በማይናማር ባሳለፍነው ሰኞ የሀገሪቱ ወታደራዊ ኃይል የፖለቲካ መሪ የሆኑትን ሳን ሱኪን እና በመቶዎች የሚቆጠሩ የህግ አውጪ አካላትን ማሰሩን ተከትሎ የተለያዩ አካላትን ድርጊቱን እያወገዙ ይገኛል። ይህን ተከትሎም በተባበሩት መንግስታት የጸጥታው ምክር ቤት በማይናማር የተካሄደውን ወታደራዊ መፈንቅለ መንግስት ተቀባይነት የለውም ብለዋል። ቻይና ግን ይህ በአንድ ሀገር የውስጥ ጉዳይ ጣልቃ መግባት መሆኑን ተቀባይነት የለውም ስትል አጣጥላለች። የጸጥታው ምክር ቤት ውሳኔ ተቀባይነት እንዳያገኝ ድምጽን በድምጽ የመሻር መብት ካላቸው መካከል ይህን ሐሳብ ባለመቀበልዋ ተፈጻሚነቱ ጥያቄ ውስጥ ይገባል ተብሏል። የቢቢሲ ዘገባ እንደሚያሳየው መፈንቅለ መንግስቱ በማይናማር በተደረገ ምርጫ የወታደሩ ክንፍ ተጭበርብሯል በማለት ያደረገው እንደሆነ ይታወቃል። በራሽያ የታሰረውን የተቃዋሚ መሪ አሌክሲ ናቫልን በመደገፍ በተካሄደ የተቃውሞ ሰልፍ ወደ 1400 የሚጠጉ ሰዎች በሩሲያ መታሰራቸው ተሰምቷል። በሞስኮ ናቫልን በመደገፍ በሚደረገው ሰልፍ ላይ ፖሊስ የእስራትና ጉዳት የማድረስ ድርጊቱንም ቀጥሏል ተብሏል። የ44 ዓመቱ ናቫልን በራሽያ መንግስት የታገደ ቅጣት ሁኔታን ጥሷል በመባሉ 3 ዓመት ከ6 ወር እንዲታሰር ተፈርዶበታል። ናቫልን በነሐሴ ወር በደረሰበት የነርቭ ጥቃት በጀርመን ሕክምና ሲያገኝ ቆይቶ በጥር ወር ወደ ራሽያ መመለሱም ይታወሳል። ለጥቃቱ የፑቲን መንግስት ቢጠረጠርም ክሪምሊን ግን ወንጀላውን መሰረተ ቢስ ብለዋለች። የናቫልን መታሰር በመቃወም ደጋፊዎች ወደ አደባባይ መውጣታቸውን አሁንም ቀጥለውበታል። የአውሮፓ ህብረት፣ አሜሪካና የዩናይትድ ኪንግደም በአትላንቲክ ዕለት በናቫልን ላይ የተላለፈውን ቅጣት አውግዘውታል በማለት ቢቢሲ ዘግቧል። ወርተ መልካቾቻችን ፕራይም ዜናችን አሁንም እንደቀጠለ ነው። እየተከታተላችሁና አብራችሁን ስላላችሁ እጅግ ከልብ አድርገን እናመሰግናለን። አሁን ደግሞ ስፖርታዊ መረጃዎችን ወደ እናንተ እናድርስ። አብራችሁን ቆዩ። ለሰዓቱ ያዘጋጀናቸው ዜናዎቻችን ይህንን ይመስሉ ነበር። ከቀሪው የፕራይም ሚዲያ ዝግጅቶች ጋር መልካም ጊዜ ተመኘው። ቸርምሽ